በወፍ ዜማ መንጋቱ ይበሰራል። አብጃታ ሻላ ብሔራዊ ፓርክ ሻላ ሐይቅ ዳርቻ ጥቂተኛ ስፍራ የሚባለው እንግዲህ ወደ ጭቱና ከዛ ደግሞ ወደ ፍሎሃ አካባቢ ጥቂተኛ ቦታ ተብሎ የሚጠራ ቦታ ነው። ከፍተኛው ደግሞ ፊቄ ተራራ የሚባለው ቦታ ነው። ዛሬ ብዙ ቦታ ነው የምንጎበኘው። ማልደን ተነሳን። የማደሪያ ካምፓችንን ለቀን ወደ አብጃታ ሐይቅ ጉዞ ቀጠለ። አብጃታም በብሔራዊ ፓርካችን ውስጥ ካሉት ሐይቆች አንዱ ሲሆን ሌላ ለየት የሚያደርገው ነገር አብጃታ የተለያዩ የዌትላንድ በርድስ ወይ ደግሞ የእጥባማ አካባቢ የሚኖሩ አዋፋት መዳረሻ ነው። ይሄ አብጃታ የሚባለው ሐይቅ ለምሳሌ አሁን እነዚህ ፍላሚንጎ ወይ ደግሞ ቆልማሚት ብለን የምንጠራቸው ወፎች ከተለያዩ ከአፍሪካ ሀገሮች ነው የሚመጡት። አብጃታ ላይ ሲያርፉ ደግሞ ምንድነው የሚመገቡት? አልጌ ይመገባሉ። ስለዚህ ዋና የነዚህ ወፎች መራባ ወይ ደግሞ መኖሩበት መኖራቸው ነው ማለት ቤታቸው ነው። እዚህ ጋር ይኖራሉ። ሲዝናሊ ማይግሬት ያደርጋሉ። ሲዝናሊ ደግሞ እዚህ ጋር እየኖሩ ምግባቸውንም እየበሉ የሚራቡበትና በጣም ምቹ ለወፎች ለነዚህ እነዚህ ማይ ፍላሚንጎ ብቻ ሳይሆኑ ሌሎች ወፎችም አሉ እንደሚከውኑት። የሻላ ዳርቻ ወደ አብጃታ የሚወስድ መንገድ ነው። አልፎ አልፎ አስቸጋሪ መንገዶች ይገጥሙናል። አሸዋማ በሆነው መሬት ላይ ከፍ ያለውን የፓርኩን ምድር ፍለጋ ጉዞ ላይ ነን። እስከ ፊቄ አናት እንወጣለን። በ1963 የተመሠረተው የአብጃታ ሻላ ብሔራዊ ፓርክ የሶስት ሐይቆች መገኛ ነው። ሶስቱም ሐይቆች በወፍ መኖሪያነት ለዓለም ጭምር ትርጉም ያላቸው ሀብቶች ናቸው። ብሔራዊ ፓርኩ 887 ካሬ ኪሎ ሜትር የቆዳ ስፋትን ይሸፍናል። አብጃታ ስመ ገናናው የፍላሚንጎዎች ዓለም። በዓለም 6 የሚደርሱ የፍላሚንጎ ዝርያዎች ይገኛሉ። ፍላሚንጎች በጣም የተዋቡ ወፎች ናቸው። በዓመት 500 ሚሊ ሜትር አማካኝ ዝናብ የሚያገኘው ፓርክ ሐይቆቹ ህልውናዎቹ ናቸው። የርጥበት አዘል አዋፍ ዝርያዎች የህልውና ዓለም። ቀደም ባለው ጊዜ እዚህ ስፍራ በመራቢያቸው ወራት ከአንድ ሚሊዮን ያላነሱ ፍላሚንጎዎች ይሰበሰቡ ነበር። ቁጥር የላቸው 463 በላይ የሚሆኑ የወፍ ዝርያዎች አሉ፣ በዝርያ ማለት ነው እዚህ። እነዚህ ወፎች ደግሞ በብዛት የሚኖሩት እነዚህ ሶስቱ ሐይቆች ላይ ናቸው፣ በተለይ ደግሞ አብጃታ ላይ ማለት ነው። ምግብ የሆነ ሰፊሸንት ሆነ ምግብ ስለሚያገኙ እዚያ ላይ ነው ማለት ነው። ፍላሚንጎዎች በአንድ እግር መቆምን ሙቀት ለመቆጣጠርና ጉልበት ለመቆጠብ ይጠቀሙበታል። የአብጃታ ህልውና ከአንድ ውብ ሐይቅ መድረቅ በላይ ነው የሚባለው የዓለም እንግዳ የሚቀበል የፍላሚንጎ መጠጊያ በመሆኑም ጭምር ነው። እዚህ ቆሞ ይህንን ትዕይንት መመልከት ደስ ያሰኛል። አብጃታ በአማካኝ 14 ሜትር የሚደርስ ጥልቀት አለው። ዛሬም የአብጃታን ሕይወት ሙጥኝ ያሉ ፍላሚንጎች ለአብጃታ ውበት ሆነው ይታያሉ። ይህ በብዙ ፈተና የሚኖር ሐይቅ ነው።
አብጃታ በጠና ሲታመም ሲድን እዚህ ደርሷል። አብጃታይ ቀደም ባለው ጊዜ በተለይም የውሃው መጠን እየቀነሰ ሐይቁ እጅግ አደጋ ላይ ወድቆ ነበር። ከቅርብ ጊዜ ወዲህ ደግሞ ተስፋ የዘራ አዲስ ክስተት አስተናግዶ ነበር። የውሃው መጠን ተመልሶ አብጃታ ወደ ነበረበት ስፋት ያደገ መጣ ተብሎ በብዙዎች ዘንድ ጥሩ ስሜትና ደስታን ፈጥሮ ነበር። አሁን ደግሞ እንደገና ስጋት የሚፈጥር ነገር ወይም ደግሞ የውሃው መጠን ተሻሽሎ ከነበረበት ቦታ የመቀነስና ዳርቻው የመስፋት ነገር እየታየበት ነው። ይሄ እንግዲህ ዛሬ ስደርስ የተመለከትኩትም ከዚህ በፊት ውሃ የነበረ አካባቢ ደረቅ ሆኖ የሐይቁ ዳርቻ ሸሽቶ ነው የተመለከትኩት። አብጃታን በብዛት ለረጅም ዓመት ለማጣት ትንሽ ቀርቶን ነበረ። ያ ዋና ዋና ተግዳራቶች ይታወቃሉ፣ በብዙ ሚዲያዎችም ሲገለጽ ነበረ ነው። አሁን ግን ተመልሶ በመጣ ጊዜ አሁንም ሌላ ችግርም አብሮ ተመልሶ መጥቷል። ያንን ለመቀልበስ የተጀመሩ ስራዎች አሉ። አንደኛ የራሱ የኢንቫይሮንመንታል ኦዲት ስራ ተሰርቶ የመጨረሻ ውሳኔ የሚሰጥበት ተብሎ እየተጠበቀ ነው። እስከዛ ግን ስቲል አሁን ሶዳ አሽመልሶ መጀመሩ አንዳንድ ስጋትና አሁንም ውሃው ደግሞ በተወሰነ ፐርሰንት መልሶ እየቀነሰ መሆኑን በየጊዜው እያየን ነው። የዚህ ሁሉ ድምር ውጤት ካልተጣጣመ ልማት ጋር ተዳምሮ አብጃታን ሲያሰቃየው ኖረ። የስምጥ ሸለቆ ጉዳት ትኩረት ካገኘ በቀላሉ ይድናል። ያታ እንደምናየው አሁን ይሄ ደረቃማ መሬት ምንም ሳር የሌለበት በዚህ አመት ውስጥ ነው ማለት ይቻላል እንደዚህ ቀነሰ እንጂ በፊት እንደ ስክስክ ሳሮቹ ድረስ ነበር የሞላው። ወፎቹ ለአብጃታ ክብር የሆኑትን ያክል ጥፋቱ ደግሞ ስነ ምህዳርን አደጋ ላይ ይጥላል። እነዚህ ወፎች አሁን ይሄ ሐይቅ መድረቁ እነዚህ ወፎች ከስጋት አልፎ እነዚህ ወፎች ደግሞ ከዚህ ቦታ ወደዚህ ቦታ እንዳይመጡ ማለት ስደተኞች ናቸው፣ ወደዚህ እንዳይመጡና የመጡ ደግሞ እዚህ እንዲሞቱ ነው ምክንያቱም ሆኖ ምክንያቱም እነዚህ ወፎች በተፈጥሮ ስናያቸው ደካማ ናቸው። ዘር ቬሪ ቨነራብል ናቸው። በጣም ዝናብ ሲጠፋና መበሉት አልጌ ሲያጡ የማሞት እንትናቸው በጣም ሰፊ ነው። የወፍ ቱሪዝም ጎብኚዎች እዚህ ደርሰው ማየት የሚሹት ይህንን ነው። ፍላሚንጎች በብዛት ሞቃታማ አካባቢን ለመኖር ይመርጣሉ። የስምጥ ሸለቆ አብጃታ ምቹ የሆነላቸውም ለዚህ ነው። ህልውናቸው የአብጃታ ጤንነት ነው። ለእነሱ አሳ አይመገቡም። አልጌ ስለሚመገቡ ይሄ ሐይቅ ደረቀ ማለት አልጌውም ይጠፋባቸዋል። ልክ ሰው ያለመኖሪያ ቤቱ ውጪ ላይ ብርዱም ፀሐዩም ተፈራርቆበት ሰውም የሰው ልጅ ህይወት እንደሚያልፍ የነዚህ ወፎች ሐይቁ የማድረቁ ስጋት አልፎ የነሱ መሞትና የነሱ መጥፋት ነው የሚሆነው ማለት ነው። ቶ 30 ካሬ ኪሎ ሜትር ቆዳ ስፋት ያለው አብጃታ አሁን ውሃው ሸሽቶ ዳርቻው ዳግም መስፋት ጀምሯል።
ያም ሆኖ የወፍ ጎብኚዎች ይህንን ትዕይንት ለመመልከት ይመጣሉ። የሐይቁ ውበትና ሞገስ የበርካታ ወፎች ትዕይንታቸው ያፈዛል። ትናንት ውሃ በነበረ መሬት ላይ እንደመራመድ አስደንጋጭ ነገር የለም። ለአብጃታ ወደ ቀደመ ጤናው መመለስ ይህ ትውልድ ኃላፊነት አለበት።